هج ماسكبر يبوليس وانا تلقونه يرسو تقدامي تقبارنو بهج لا يالتمسرت سرعات دقمو يزيقوشون مسرطاي مبتوش يسولج يمنور مسرطاي مبتن جمر يمياسكبر بتاهونم بوليس يسوش نزعنت مبت دننتنا نبرت እንዲከበሩ ያደርጋል የተሳካ የፖሊስ አገልግሎት መስጠት ደግሞ በራሱ ፈታኝ ነው በመሆኑም ነው የህግ አስተባባሪውን ብቻ ሳይሆን የዜጎችን ንቁ ተሳትፎ የሚጠይቀው ይህ ሁሉ ግን በተሳካ ሁኔታ ሊካሄድ የሚችለው ዋናው መሰረታዊ ጉዳይ ሰላም ሲኖር ነው አገራችን የሰላም እጦት ምን እንደሆነ ጠንቅቃ ታውቃለች ከዚህ ቀደም ዛሬም ጭምር በዚሁ ያለፈን ነው ከሁለት አመታት በላይ የፈጀ የርስ በርስ ጦርነት የተካሄደበት ብቻ ሳይሆን ዛሬም እንዲሁ በህይወት የመኖር መብት የሚጣስበት ጭካኔ የሚታይበት ሀገርም መሆኗን ሁላችንም መርሳት የለብንም እውነታው ይሄ ነው ከዚህ ነው ለመውጣት መጣር ያለብን ከመፈክር ባለፈ በተግባር መግለጽ ያለብን